አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ነው? ኢድ ሙባረክ ብያለሁ። ወደ ኢድ ኩታ ሀበሻ ቲቪ እንኳን ደህና መጣችሁ። የምታዩት የኢድ ሂና ነው። ህንድ እንግዲህ ይሄ መሄንድ ይሉታል። እስኪ ተከታተሉትና መልካም ቆይታ። የሚሰሩት የሆነ ቦታ እንደ ባዛር ነገር አለ። እዛ ሂደህ ነው እዛ ሂደህ አዘህ ፎቶ አይተህ ነው የሚሰራው። ያው እንግዲህ በተቻለኝ አቅም ትንሽ ለመቅረጽ ሞክር ያለው ግን በጣም በቃ ቀን ነበር፣ በዛ ላይ በጣም ወይዘሩ በጣም ሙቀት ነበር። እና እስኪ ተከታተሉት፣ መልካም ቆይታ። እንመለሳለን፣ ጨርሱት። ሁለት እጄ ነው የምሰራው። በጣም ቸግሮኝ ነበር። ሁለቱም እጄ እየተሰራው ነው። በነገራችን ላይ ይሄ እንደኛ ሀገር እንደ ኢትዮጵያ ጥቁር አይደለም፣ ሂና ነገር ነው። ከታች የሆነ ጥቁር የሆነች እንደ ሽቶ ነገር የሚያደርጓት ነገር አለች። ከታች ትንሽ ቀባቀባ ያደርጉትና ከዛ በኋላ እንትን ማድረግ ይጀምራሉ፣ መሳል በራሳቸው። እሱም አዘጋጅተው ነው የሚቆዩት። እሱ ይሄ ሂና የሚደረገው ይኸው ፎቶ አስቀምጫለሁ። ትንሽ ደክሞኝ እረፍት እየወሰድኩ ይኸው ከዛ መጥቷል። በጣም ነው ደስ የሚለው። በጣም በቃ ይሄ ሁለተኛ እጄ ነው። ይሄን አንድ አይነት ለማድረግ ይመሳሰላል። እስኪ ተከታተሉት። በመሀሉ ተሰርቼ ይሄ ወደ ጀርባው ደግሞ አልፍ ያለው እንዳልኳችሁ፣ መጀመሪያ ያችን ሽቶ የምትመስለውን ነገር ቀባቀባ ያደረጉና ከዛ መሳል ይጀምራሉ። በጣም ሙቀት ነበር፣ በጣም እያለበኝ ነበር። በጣም በቃ በጣም ሙቀት ነበር። ህንድ ሀገር በጣም ከባድ ነበር። በቃ እንትኑ ሂናም ወደ ሊጥ በቃ የሚያያዝ ቅርጹም አልታይ እያለ በኋላ ይሄዳል። በጣም ከባድ ነበር። እስኪ እዩት፣ ኮሜንት ላይ አስተያየታችሁ መጻፍ እንዳትረሱት። ተከታተሉት፣ መጨረሻ ደግሞ ታይታላችሁ። መልካም ቆይታ። Thank you.
መጥቻለሁ። ይሄው እንደምትመለከቱት ይሄ ይሆናል። ቤት መጥቼ የተነሳሁት ፎቶ ደግሞ ይሄ ነው። ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። ኮሜንታችሁን አስቀምጡልኝ። ባባይ። ኢድ ሙባረክ።